አይኖቻችሁን ጨፍናችሁ ሲል አንድ ደቂቃ ጸልዩ። እግዚአብሔር ሆይ መርገሜ ጥዬ ልውጣ ዛሬ። ራዲያላ ባጃና ማንቶስ ብራፋ ላባጃና ማማማ ዳዳላ ብራዳና ሌባባራዳላ ባባባራባባባባ ያማማ ሻካ ብራዳላ ባባሽ ባባባባባሽ ዛባባባባባባባሽ ሻባባባባባባሽ ጀቢቢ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 
የናፍሬቱ ኢየሱስ ካውሳቸው ጀምሮ ይሰብረው። አሁን ጠራው ያዛችሁ ውሃ የኢየሱስ ደም ይሆን። መርገም የተሰበረ ይሆን። በሽታ የተሰበረ ይሆን። አሁን አንድ ደቂቃ ሁለት ደቂቃ ልስጣችሁ፣ እየሰበራችሁ ጸልዩ። በጌታ ኢየሱስ ስም ከቤተሰብ ግን የሚመጣ ደሜ ላይ ያለ ሰውነቴ ላይ ያለ ይሰበር፣ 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 ይሰበር። ስበሩ፣ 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 ስበሩ። በናፍሬቱ ኢየሱስ ስም የተሰበረ ይሁን። ራባባባባጋሳ ዘፍራባባባባታሊያባስ ሪፈላ ሃዳጋባሽካ ሸቤቤቤቤጌዴል ፋርታስ ሪፌጄኒ ባባባዳንታስ ሰሃባጋዳሲካ። ይሰበር፣ ይሰበር። በምግብ የተሰራ በደማችሁ ውስጥ ያለ አጋንንታዊ አዋጅ በጌታ ኢየሱስ ስም የተሰበረ ይሁን። የዲያብሎስ ዙፋን የፈረሰ ይሆን። በሽታችሁ የተሰበረ ይሆን። ከርስ መርገም የተሰበረ ይሆን። እድሜ ያስቆጠረ የተሰበረ ይሆን። የያዛችሁት ውሃ አሁን የኢየሱስ ደም ይሆን። የያዛችሁት ሴት የኢየሱስ ደም ይሆን። የያዛችሁት ፎቶ ላይ አሁን ጸልያለሁ፣ ታምራት ይሆን። የያዛችሁት እግዚአብሔር ዶክመንት ላይ ታምራት ይሆን። እድሜ ያስቆጠረ ነገር ከላያቸው ላይ ይሰበር። በሽታ ይነቀል። መርገም ይነቀል። እርግማን ይሰበር። በኢየሱስ ደም ይሰበር። በኢየሱስ ደም ይሰበር። በኢየሱስ ደም ይሰበር። በኢየሱስም ደም ይሰበር። የእግዚአብሔር መንፈስ በውሃው ላይ ሰፍሮ ነበረ። ደም በጌታዬ በኢየሱስም ያዛችሁት ውሃ፣ ያዛችሁት ዶክመንት፣ ያዛችሁት ነብ፣ ያዛችሁት ፎቶ ላይ፣ ያዛችሁት ሴት ላይ ጸልያለሁ። አሁን ታምራት ይሆናል። አሁን ታምራት ይሆናል። አሁን ታምራት ይሆናል። ጮክ በሉና አሁን ታምራት ይሆናል። ከፍ አርጎ ሶስት ሰባት ጊዜ ደስ ይበሉስ። ኢየሱስ በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ ኢየሱስ ክርስቶስ በያዛችሁት ነገር ላይ አሁን እግዚአብሔር ኃይል ይለፍ። ቀጡት። አጠገባችሁ ያለው ሰው ላይ ጭንቅላቱ ላይ አንስሱ። ተቀመጡ። አሁን ይህንን ዘይት ደግሞ በእምነት ትነካላችሁ፣ በእምነት ትነካላችሁ። እግዚአብሔር በሕይወታችሁ ላይ ያለውን ቀንበር በሽታ ይነቅላል። አሜን። በጌታ በኢየሱስ ክርስቶስ እድሜ ያስቆጠረ ማንኛውም መርገም በበጉ ጉልበት በበጉ ኃይል የተሰበረ ይሁን። ይህንን መጎናጸፊያ ስለብሱ አሮጌ ወጥቶ አዲስ ነገር ይግባ። እግዚአብሔር ሆይ በዚህ መጎናጸፊያ ላይ እጅ ተአምራት ታድርግ። ማንኛውም ሰንሰለት ከላያቸው ላይ ይሰበር፣ ይሰበር። እጃችሁን ዘርጉ። አንድ ደቂቃ ልሰጥ። የብዙዎች ታሪክ እንዲቀየር፣ የብዙዎች ቀንበር እንዲሰበር፣ የብዙዎች ሰንሰለት እንዲበጠስ
በመንነት ስጸልይ ስሰራቻለሁ። የጨርቅ ላይ አንተ ክብር ይለፍ። አሜን። እግዚአብሔር ሆይ ዛሬ በዚህ ቤት ውስጥ እንዳለ መልከት ይዩ። አሜን። ጌታ በኢየሱስ ክርስቶስ ታሪካችሁስ ቀየር ቀንበራችሁስ ሲሰበር ለመስክርነት በዚህ ቦታ መጥቆሞ ሲመስክሩ ለስሙ ክብር ክብር ሲሰጡ እግዚአብሔር ማየት ይሆንልን። አሜን። እስጮክ ክብራችሁ እድፋሙ ልብስ የተቀየረ ነው። ዛሬ ወልሽ የምስጋና ቀኔ ነው። አሜን። ኢየሱስ ይባርክ።